ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን ከጂኤምኤም ቴሌቪዥን የተመረጡ ዜናዎችን ወደናንተ የምናደርስበት ሰዓት ላይ እንገኛለን። መረጃዎቹን የነገርኳችሁ ለያ ሳሙኤል ቆይታ አደርጋለሁ እንድትከታተሉ ጋብዝኩኝ። በመጀመሪያ ማርስተ ዜናዎቹን እንገራችሁ። የመላ አፍሪካ አብያተ ክርስቲያናት ጉባኤ አመራር ኮሚቴ ስብሰባ በናይሮቢ ኬንያ ተካሄደ። ኢትዮጵያ ሁለተኛውን የመላው አፍሪካ ወጣቶች ኮንግረስ እንድታዘጋጅ ተመረጠች። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የተተኪ ወጣቶች ስልጠና የመረቃ መርሃ ግብር ተካሄደ። የመሠረተ ክርስቶስ ቤተክርስቲያን መዘምራን 50ኛ ዓመት ክብረ በዓል ተከበረ። ከሀገራዊ ጉዳይ ኢትዮጵያውያን ታዳጊ ህፃናት የዓለም አቀፉ የሮቦ ፌስት ውድድር አሸናፊ መሆናቸው ተገለጸ። ከውጪ በኢንዶኔዥያ በተከሰተ የጎርፍ አደጋ የ41 ሰዎች ህይወት ማለፉ ተሰማ። ወደ ዝርዝር ዜናዎች አልፋለሁ። የመላው የአፍሪካ አብያተ ክርስቲያናት ጉባኤ አመራር ኮሚቴ ስብሰባ ከሚያዝያ 29 እስከ ግንቦት 1/2016 ዓ.ም ድረስ በናይሮቢ ኬንያ ተካሂዷል። ከስብሰባው ጎን ለጎን 2025 በአዲስ አበባ ኢትዮጵያ እንዲካሄድ ለተወሰነው የመላው አፍሪካ ወጣቶች ኮንግረስ ከአንዳንድ ባለድርሻ አካላት ጋር ውይይት ተደርጓል። የአመራር ኮሚቴው በአቡጃ ናይጄሪያ በተካሄደው በ12ኛው የመላ አፍሪካ አብያተ ክርስቲያናት ጉባኤ ከ2024 እስከ 2028 እንደ አውሮፓውያን አቆጣጠር የተመረጠ ሲሆን የሥራ መመሪያ በመቀበል የተለያዩ የሥራ ክንውን ሪፖርቶችን በመስማትና ውሳኔዎችን አስተላልፏል። በመጨረሻም በቅርቡ በኬንያና አጎራባች ምስራቅ በደረሰው የጎርፍ አደጋን አስመልክቶ መግለጫ በማውጣት እንዲሁም የአንዳንድ የአፍሪካ ሀገራት የተከሰቱ ግጭቶችና ጦርነቶች በሰላማዊ መንገድ መፍትሄ እንዲያገኙ ጥሪ በማቅረብ ተጠናቋል። ኢትዮጵያ ሁለተኛውን የመላ አፍሪካ ወጣቶች ኮንግረስ እንድታዘጋጅ ተመርጣለች። የወጣቶች ኮንግረስ ከመላው አፍሪካ ሀገራት የተውጣጡ ከ500 በላይ አፍሪካውያን ወጣቶችና ዲያስፖራዎችን የአፍሪካ ህብረት መቀመጫ በሆነችው በአዲስ አበባ ያሰባስባል። ሁለተኛው የመላ አፍሪካ ወጣቶች ኮንግረስ በ2025 የአፍሪካ ወጣቶች ወር በሆነው ህዳር 2025 በአዲስ አበባ ኢትዮጵያ ይካሄዳል። የመላው አፍሪካ ወጣቶች ኮንግረስ በአፍሪካ አርበኝነት ላይ አህጉራዊ የወጣቶች ዘመቻን በማመቻቸት የመላው አፍሪካ አብያተ ክርስቲያናት ጉባኤ ፕሮግራም ነው። የመጀመሪያው የመላው አፍሪካ ወጣቶች ኮንግረስ በ2022 በጋና አክራ ነበር የተካሄደው። ኮንግረሱ ወጣቶች የሚገናኙበት የፈጠራ ስራዎችንና ሐሳቦችን የሚለዋወጡበት እንዲሁም የአፍሪካ ወጣቶች እንዲታዩና እንዲሰሙ እድል እንዲፈጠር ታስቦ የተዘጋጀ ነው። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል 80 ለሚሆኑ ተተኪ ወጣቶች ስልጠና የምረቃ መርሃ ግብር ተካሄደ። ላለፉት 6 ወራት ሲጸለጥኑ የቆዩ ተተኪ ወጣቶች መሪዎች ስልጠና የመሪነት ባህሪ እውቀትና ክህሎት ላይ ያተኮረ ሲሆን በዚህም ሰልጣኞች እጅግ ተጠቃሚ መሆናቸውን ለማወቅ ተችሏል። በጎተራ ሙሉ ወንጌል ቤተክርስቲያን በተካሄደው የምረቃ መርሃ ግብር ላይ የክልሉ ፕሬዝዳንት መጋቢ ፋሲል ተክሉ፣ መጋቢ ኤርሚያስ ገብረመድን፣ የክልሉ ስራ አስፈጻሚ አባላት፣ የአጥቢያ መሪዎችና የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል። በተመሳሳይ በሰሜን ምዕራብና በደቡብ ምዕራብ አዲስ አበባና አካባቢው ክልሎች ስልጠናው እየተሰጠ እንደሚገኝ ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ያገኘነው መረጃ ያሳያል። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። የመሠረተ ክርስቶስ ቤተክርስቲያን መዘምራን 50ኛ ዓመት ክብረ በዓል ከግንቦት 3 እስከ 4 ቀን 2016 ዓ.ም በአዲስ አበባ ምስራቅ መሠረተ ክርስቶስ ቤተክርስቲያን ተከብሯል። የመሠረተ ክርስቶስ ቤተክርስቲያን የመዘምራን ቡድን ቢጫ ለባሾቹ የምስረታ 50ኛ ዓመት ክብረ በዓል በታላቅ ድምቀት ተከብሯል። በምስራቅ መሠረተ ክርስቶስ ቤተክርስቲያን በተከናወነው የምስጋና ፕሮግራም ላይ የአብያተ ክርስቲያናት መሪዎች፣ ጥሪ የተደረገላቸው እንግዶችና በርካታ ምዕመናን በተገኙበት በድምቀት ተከናውኗል። የመዘምራን ኳይሩ ዝማሬዎቹ ለእግዚአብሔር ክብር ለሕዝቡም በረከት እንዲያቀርብ ከተመሰረተበት ከ1966 ዓ.ም ጀምሮ በሀገሪቱ ውስጥ በአዲስ አበባና ከአዲስ አበባ ውጪ ባሉ የመሠረተ ክርስቶስ ቤተ ክርስቲያን አጥቢያዎች በባህር ማዶ በኢትዮጵያውያን ወንጌላውያን አብያተ ክርስቲያናት አጥቢያዎች ሲያገለግሉ እንደቆዩ በመድረኩ ተጠቅሷል።
የኢትዮጵያ ገነት ቤተክርስቲያን 57ኛ መደበኛ የሥራ አመራር ቦርድ ጉባኤ መጠናቀቁ ተገለጸ። ጉባኤው ከግንቦት 2 እስከ 3 ቀን 2016 ዓ.ም ምረት በኢትዮጵያ ገነት ቤተክርስቲያን የለኩ ክልል አስተናጋጅነት በለኩ ከተማ ለሁለት ተከታታይ ቀናቶች ተከናውኗል። በእነዚህ ቀናትም ቦርዱ የተለያዩ አጀንዳዎችን ተመልክቶና የተለያዩ ሳኒዎችን አስተላልፎ በስኬት በጸሎትና በመስጋና መጠናቀቁን ከኢትዮጵያ ገነት ቤተክርስቲያን ዋና ጽፈት ቤት ያገኘነው መረጃ ያመለክታል። ኮኤልያ በጎ አድራጎት ማህበር ከ40 በላይ ለሚጠጉ አቅመ ደካሞችና የጎዳና ተዳዳሪዎች የምገባና የአልባሳት ድጋፍ አደረገ። ተመስገን መንግስቱ ተጨማሪ አለው። ጉኤል በጎ አድራጎት ማህበር በኮልፌ አካባቢ ለሚገኙ አቅመ ደካሞችና የጎዳና ተዳዳሪዎች የምገባና የአልባሳት ድጋፍ ማድረጋቸውን የጉኤል የበጎ አድራጎት ማህበር አስተባባሪ የሆኑት አቶ ሰለሞን ጥላሁን ገለጹ። ማህበሩ እኛ የቀመስነውን አብረውን ይቅመሱ፣ እኛ የለበስነውን ነርሱ ይልበሱ በሚል ሐሳብ አባላቱን በማነሳሳት በዕለተ ፋሲካ አብረዋቸው በመዋል ማዕድ በማጋራትና ቡና አብረው በመጣት ማሳለፋቸውን ገልጸዋል። በኮልፌ ቀራኒዮ ወረዳ 3 ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ማህበራዊ ጉዳይ ጽህፈት ቤት አቶ ዳንኤል ተክላይ ጉኤል በጎ አድራጎት ማህበር ጋር በኮልፌ አካባቢ ለሚገኙ አቅመ ደካሞችና የጎዳና ተዳዳሪዎች የምገባና የአልባሳት ድጋፍ ማድረጋቸውን በማመስገን ጉኤል በጎ አድራጎት ማህበር በክፍለ ከተማ በጎ ስራዎች እየሰራ ባለው ስራ ጥሩ ስም እያተረፈ መሆኑን ገልጸው አሁንም ምንም ለማድረግ በይበልጥ በመስራት የድህነትና የልመናን ታሪክ ለማስቀረት መጣር እንዳለባቸው በመግለጽ ክፍለ ከተማ ሁልጊዜ ከጉኤል በጎ አድራጎት ጎን እንደሚቆም ተናግረዋል። በለቱ የምሳና የቡና ግብዣ የአልባሳት ድጋፍ የተደረገላቸው አቅመ ደካሞች ወረዳውንና የጉኤል ማህበረሰብን በማመስገን ክፍተታቸውን ለመሙላት እየሰሩ ያሉትን ሁሉ መርቀዋል። የጉኤል በጎ አድራጎት ማህበር አስተባባሪ የሆኑት አቶ ጥላሁን ይህ በትንሹ የተጀመረ መልካም የማድረግ ጅማሮ በስፋት ተጠናክሮ እንደሚቀጥልና በቀጣይም የደም ልገሳና የችግኝ ተከላ ስራዎች እንዲሁም በክረምት ወራት የማጠናከሪያ ትምህርት ለ100 ልጆች ለመስጠት ከአየር ጤና አካባቢ ከሚገኙ ቤተ ክርስቲያናት ጋር በመቀናጀት ለመስራት መታቀዱን ገልጸዋል። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ወደ ሀገራዊ ጉዳዮች ገባለሁ። ኢትዮጵያውያን ታዳጊ ህፃናት በአሜሪካ በተካሄደው የዓለም አቀፍ የሮቦ ፌስት ውድድር አሸናፊ ሆነዋል። ኢትዮጵያውያኑ 3 ሽልማቶችን የግላቸው ያደረጉ ሲሆን የመጀመሪያው ከ10 ዓመት በታች በተወዳደሩበት ሮቦ ፓሬድ የውድድር ዘርፍ ነው። ሁለተኛው ደግሞ በሲኒየር ኤግዚቢሽን ከ14 እስከ 16 ዓመት ስፔሻል አዋርድ ሽልማትን ማግኘት ችለዋል። በጁኒየር ኤግዚቢሽን ዘርፍ ደግሞ በዓለም አቀፍ ውድድር የ3ኝነት ደረጃን ይዘው ያጠናቀቁ ሲሆን በተጨማሪም ከየውድድሩ ከ1 እስከ 3 ለወጡ ተወዳዳሪዎች የሜዳሊያ ሽልማት ተበርክቶላቸዋል። አሜሪካ በሚገኘው የሚችጋን ላውንድረስ ቴክኖሎጂ ዩኒቨርሲቲ በተካሄደው ውድድር የ23 ታዳጊ ኢትዮጵያውያን ሀገራቸውን ወክለው በተለያዩ ዘርፎች ለውድድር መቅረባቸው የሚታወስ ነው ሲል ኤፍቢሲ ዘግቧል። ወደ ውጪ ዜናዎች አልፋለሁ። በኢንዶኔዥያ በተከሰተው የጎርፍ አደጋ የ41 ሰዎች ህይወት ማለፉን የሀገሪቱ አደጋ ኤጀንሲ አስታወቀ። አደጋው በሀገሪቱ ለሰዓታት የዘለቀውን ዝናብ ተከትሎ የተከሰተ ሲሆን በሱማትራ ደሴት ውስጥ በሚገኝ 2 ወረዳዎች ላይ ከፍተኛ ጉዳት ደርሷል ተብሏል። የጎርፍ አደጋው ቤቶችን ማጥለቅለቁ የተገለጸ ሲሆን በአደጋው እስካሁን 41 ሰዎች ሲሞቱ 17 ሰዎች ደግሞ የት እንዳሉ ማወቅ አለመቻሉ ነው የተገለጸው። በተጨማሪም በአደጋው በሰው ህይወትና በቤቶች ላይ ካደረሰው ጉዳት በተጨማሪ 16 ድልድዮችና 20 ሄክታር የሩዝ ማሳ ላይ ውድመት ማስከተሉ ተነግሯል። የነፍስ አድን ሰራተኞች የጠፉ ሰዎችን እያፈላለጉና የአደጋው ተጠቂዎችን ከአካባቢው የማስወጣት ስራ እያከናወኑ መሆኑ ተመላክቷል። እስካሁን በተደረገ ጥረት 130 ሰዎችን ከአደጋው በማትረፍ በትምህርት ቤት እንዲጠለሉ ማድረግ የተቻለ ሲሆን 2000 የሚሆኑ ሰዎች ደግሞ በጊዜያዊ መጠለያዎችና በተለያዩ ቦታዎች እንዲያርፉ መደረጉን ቲአርቲ ዘግቧል። በዘረመል ምህንድስና የተሻሻለ የአሳማ ኩላሊት በንቅለ ተከላ ለመጀመሪያ ጊዜ የተለገሰው ግለሰብ ከሕክምና 2 ወራት በኋላ ህይወቱ ማለፉን ሆስፒታሉ አስታወቀ። ነጻነት ዋቁማ ተጨማሪ አላት።
የ62 አመቱ ሪቻርድ ወይም ሪክ ስላይማን ቀዶ ህክምናውን በመጋቢት ወር ከማድረጉ በፊት በከፋ የኩላሊት ህመም ይሰቃይ ነበር። ህይወቱ ያለፈው በንቅለ ተከላው ምክንያት ስለመሆኑ ምንም ምልክት የለም ሲል የማሳቹሴት አጠቃላይ ሆስፒታል ኤምጂኤች ኦድለት አስታውቋል። በዘረመል ምህንድስና ከተሻሻሉ አሳማዎች የተገኙ ክፍሎችን ሌሎች የመተካት ሙከራ ቀደም ሲል አልተሳካም ነበር። የስላይማን ቀዶ ህክምና ግን ታሪካዊ ምዕራፍ ነው ተብሎ ተወድሷል። ከኩላሊት ህመም በተጨማሪ ስላይማን የስኳር በሽታና የደም ግፊት ነበረበት። እንደ ኢትዮጵያን አቆጣጠር በ2018 የሰው ኩላሊት ንቅለ ተከላ ቢያከናውንም ከአምስት አመታት በኋላ መስራት ማቆሙ ተነግሯል። የአሳማ ኩላሊት ንቅለ ተከላውን ተከትሎ አዲሱ ኩላሊቱ በጥሩ ሁኔታ እየሰራ በመሆኑ የኩላሊት እጥበት ወይም ዲያሊሲስ እንደማያስፈልገው ዶክተሮቹ አረጋግጠው ነበር። ስላይማን በዓለም አቀፍ ደረጃ ስፍር ቁጥር ለሌላቸው ህሙማን የተስፋ ብርሃንን ፈንጣቂ ሆኖ ይታያል። የዜኖ ትራንስፕላንቴሽን መስክን ወደፊት እንዲራመድ ላሳየው እምነትና ፍቃደኝነት በጣም እናመሰግናለን ሲል ሆስፒታሉ በሰጠው መግለጫ አስታውቋል። ዜኖ ትራንስፕላንቴሽን ህይወት ያላቸው ሴሎችን ወይም የአካል ክፍሎችን ከአንድ ዝርያ ወደ ሌላ ዝርያ መተካት ነው። ዘገባው የቢቢሲ ነው። ይህ አይነት የምርምር ዘርፍ ከቅርብ ጊዜ ወዲህ በተደጋጋሚ ሙከራ እየተደረገበት ያለ የህክምና ምርምር ዘርፍ ቢሆንም የተለያዩ ጥያቄዎችን ማስነሳቱ ግን አልቀረም። በመጨረሻም የአውስትራሊያ ፍርድ ቤት በትዊተር ላይ ጥሎት የነበረውን እግድ ማንሳቱ ተዘገበ። ባልደረባችን ተመስገን መንግስቱ ተጨማሪ አለው። ፍርድ ቤቱ በኤክስ ላይ እግድ የጣለው የአሳሪያ ኦርቶዶክስ ጳጳስ ሲወጉ የሚያሳየውን ቪዲዮ ለማጥፋት ፈቃደኛ ባለመሆን ነበር። የአውስትራሊያ ፍርድ ቤት በትዊተር ላይ ጥሎት የነበረውን እግድ አስነስተዋል። የአውስትራሊያ ፍርድ ቤት ንብረትነቱ የአሜሪካው ቢሊዮነር ኤለን መስክ በሆነው የኤክስ ኩባንያ ላይ ጥሎት የነበረውን እግድ እንዲያራዝም በሀገሪቱ የሳይበር ደህንነት ተቋጣሪ የቀረበለትን ጥያቄ ውድቅ አድርጓል። ፍርድ ቤቱ በኤክስ ላይ እግድ የጣለው የአሰሪያ ኦርቶዶክስ ጳጳስ መርማሪ ኢማኑኤል ሲወጉ የሚያሳየውን ቪዲዮ ለማጥፋት ፈቃደኛ ባለመሆን ነበር። የአውስትራሊያ ባለስልጣናት በጳጳሱ ላይ የደረሰውን ጥቃት የሽብር ጥቃት ሲሉ ፈርጀውታል። የፌዴራል ፍርድ ቤት ዳኛ የሆኑት ጆፈሪ ኬንት ባለፈው ወር የተጣለው እግድ እንዲራዘም የቀረበው ማመልከቻ ውድቅ መደረጉን ተናግረዋል። ዳኛ ውድቅ የተደረገበት ምክንያት ይፋ እንደሚደረግ በሰጡት መግለጫም ጠቅሰዋል። ጉዳዩ በመጪው ረቡዕ እንዲታይ የጊዜ ቀጠሮ ተይዞለታልም። የህግ ክርክሩ መስክን ቲቪተኛው ቢሊዮነር ሲሉ በጠሩት የአውስትራሊያ ጠቅላይ ሚኒስትር ጨምሮ በሌሎች ባለስልጣናትና ቪዲዮውን ለማውረድ ፈቃደኛ ባልሆነው መስክ መካከል የኃይለ ቃለ ምልልስ እንዲነሳ አድርጓል። መስክ ቪዲዮውን እንዲያወርድ በተቆጣጣሪው የቀረበው ጥያቄ የሀሳብ ነጻነት እንዲጋፋል በሚል ነበር ያልተቀበለው። ሌሎች የሜታ ፕላትፎርሞች ግን ሲጠየቁ ወዲያውን አጥፍተውታል። መረጃው የአላይን ነው። ውድ ተመልካቾቻችን፣ ዜናዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የመላ አፍሪካ አብያተ ክርስቲያናት ጉባኤ አመራር ኮሚቴ ስብሰባ በናይሮቢ ኬንያ ተካሄደ። ኢትዮጵያ ሁለተኛውን የመላው አፍሪካ ወጣቶች ኮንግረስ እንድታዘጋጅ ተመረጠች። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የተተኪ ወጣቶች ስልጠና የመረቃ መርሃ ግብር ተካሄደ። የመሠረተ ክርስቶስ ቤተ ክርስቲያን መዘምራን 50ኛ ዓመት ክብረ በዓል ተከበረ። ከሀገራዊ ጉዳይ፣ ኢትዮጵያውያን ታዳጊ ህጻናት የዓለም አቀፉ የሮቦ ፌስት ውድድር አሸናፊ መሆናቸው ተገለጸ። ከውጪ፣ በኢንዶኔዥያ በተከሰተ የጎርፍ አደጋ የ41 ሰዎች ህይወት ማለፉ ተሰማ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ የጂኤምኤም ዜናዎች እነዚህ ነበሩ። ወደ እናንተ ያቀረብኩት ኔሊያ ሳሙኤል፣ ያዘጋጁላችሁ ደግሞ ተመስገን መንግስቱና ነጻነት ዋቁማ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ቀጣይ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ ነው።